የቡና መገኛ የሆነችው ኢትዮጵያ ቡና ኢኮኖሚዋ ነው፣ ቡና ማህበራዊ ህይወት ነው። ኢትዮጵያ በየዕለቱ በርካታ ቶን ቡና ለዓለም ገበያ ታቀርባለች። ብዙዎች ደግሞ ቡና በመሸጥ ይተዳደራሉ። እኛም የቡና ገበያ እንዴት ነው ስንል እዚህ መሃል መርካቶ ቡና ተራ ተገኝተናል። እዚህ በትልቁ የአፍሪካ ገበያ መርካቶ ቡና ተራ ቡናን ከመልቀም እስከ መሸጥ ያለው ሰንሰለት ለብዙዎች የዕለት ጉርስን ያስገኛል፣ ለብዙዎች ደግሞ የኑሮ መሰረት ሆኗል። በቡና ንግድ ላይ ከተሰማራ 3-4 ዓመታት ያስቆጠረው ማህሪ የማነ ስለ ቡና ንግድ እንዲህ አውግቶናል። ለቡና ሲሸጠውም ደስ ይለኛል፣ ሰጥጠውም ደስ ይለኛል። ብቻ ግን ጥሩ ነው፣ ደስ ይላል። ቡና እዚህ ከጨረታ ከኢሴክስ የሚወጣሉ ይመጣልናል። አንዳንድ ደግሞ እንደዚህ ብቻ ይመጣል። የሚያስመጪዎች አሉ፣ የራሳቸው እነሱ ያመጡልናል። የጅማ አለ፣ ይርጋ ጨፌ አለ፣ ሀረርም ይመጣል አንዳንዴ። በብዛት ሲዳማና ሊሙ ግን አለ። ቡና በሁለት ዓመት በሶስት ዓመት በጣም ከፍተኛ ጭማሪ ባይባልም የተጋነነ ቢሆን መካከለኛ ጭማሪ አድርጓል። ያው የ60 ብር የ70 ብር ኪሎ ለውጦች ምናምናምን አሉት። ግን እሱም ተመስገን። በቡና ተራ በቡና ንግድ ላይ የተሰማሩ ሌሎች ነጋዴዎችም ቢሆኑ ቡና ህይወታቸውን የሚመሩበትን ገቢ የሚያገኙበትና ማህበራዊ ትስስራቸውን የሚያጠናክሩበት ስለመሆኑም ይናገራሉ። ቡና ለእኔ ትልቁ እንጀራ የምለው ቡና ነው። ከቡና እኔ ብዙ ነገር አገኛለሁ። ምክንያቱም ቡና እሸጣለሁ፣ ከሰው ደግሞ ትርፍ አገኛለሁ። ሰው ወስዶ ደግሞ ከእኔ የወሰደው ደግሞ ለጀበና ቡና ለሱቅ አዝሮም ይሸጣለ። ቡና ደግሞ የቡና ሱስ ያለበት አለ። ቡና ጠጥቶ ደግሞ ከሱሱ የሚድን አለ። ስለዚህ ቡና ለእኔ ብዙ ነገር ነው። ቡና ትክክል ነው። ያው ህይወቴ ኑሮ የምመራበት ነገር ነው። የኢኮኖሚ ምንጭ ነው ማለት ነው። ቡናን ጨምሮ ሌሎች ጥራጥሬ ምርቶችን ለዓለምና ለሀገር ውስጥ ገበያ ለማቅረብ በተዘረጋው የኢትዮጵያ ምርት ገበያም ቡና እንዲህ ባለ መልኩ ግብይቱ ይፈጸማል። በዚህ ማዕከል ውስጥ በየዕለቱ ገዢዎች ከሻጮች ይገናኛሉ። በርካታ ሚሊዮን ቶን ቡናም ይሸጣል። በዚህ ማዕከል ውስጥ ለሀገር ውስጥ ገበያና ለውጭ ሀገር የሚቀርቡ ቡናዎች የሚቀርቡ ሲሆን ነጋዴዎች በሚፈልጉት መንገድ ግብይት ይፈጽማሉ። ሻጮች ቡና ያቀርባሉ፣ ገዢዎች ደግሞ እንዲህ ባለ መልኩ ቡናን ይሸምታሉ። የኢትዮጵያ ምርት ገበያ ደንበኛ የሆኑት የቡና ነጋዴዎችም ቢሆኑ የሀገር ኢኮኖሚ ዋልታ የሆነው ቡና ለእነርሱ የሚሰጣቸው ጠቀሜታ ከፍ ያለ ስለመሆኑ ይገልጻሉ። ቡና ሲነሳ ኢትዮጵያ ውስጥ መቼም ለክብር የሚቀርብም መጠጥ ነው ኢትዮጵያ ውስጥ እና ቡናውን ብቻ ሳይሆን ከቡናው ጋር ተያይዞ የሚቀርብ ትልቅ ባህላዊ እሴት ያለው ነው ቡና እና ለእኔ ፐርሰናሊ ደግሞ ቡና መተዳደሪያ ነው። ቡና ህይወቴ ነው። ይበልጥ ደግሞ ማለት ተጠናክሬ ሪብ ስራ ደግሞ ህይወቴን የምለውጥበት መድረክ ነው ማለት ነው። ይህ ማዕከል ቡናን በተሻለ ጣዕም ለዓለምና ለሀገር ውስጥ ገበያ በማቅረብ ከዘርፉ የሚገኙን ገቢ ለማሳደግ ለቡና ቀማሾች ስልጠና የሚሰጥበት ክፍል ነው። ቡና ለግለሰቦች ከሚሰጠው ኢኮኖሚያዊ ፋይዳ ባለፈ ለሀገር የሚያመጣው የውጭ ምንዛሪም ወደር የለውም የሚሉት የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ቡና ለሚሊዮኖችም የስራ እድል ፈጥሯል ይላሉ። ከኢኮኖሚ አንጻር ስንመለከት ከ35-40% የውጭ ምንዛሬ ግኝታችንን ለኢትዮጵያ የሚያስገኘው ቡና ነው። በዘንድሮ ዓመት ለምሳሌ በ10 እና በ11 ወር መሀል ያገኘ ነው ወደ 1.2 ቢሊዮን የአሜሪካን ዶላር ገቢ አግኝተናል። ስለዚህ ይሄ ሲታይ ከግብርና ዘርፍ ከ50% በላይ የውጭ ምንዛሬውን ያስገኘ ነው፣ እንደ ግብርና ዘርፍ ማለት ነው። አጠቃላይ ከውጭ ምንዛሬ ግኝታችን አንጻር ስንመለከት እስከ 40% የደረሰ ስለሆነ ከውጭ ምንዛሬ ግኝት አንጻር እሱ ነው። ከስራ እድል ፈጠራ አንጻር ስንመለከት ከቡና ለቀማ እስከ ኤክስፖርቱ ድረስ ያሉትን ቫሊዩ ቼን የሰንሰለቱን ተከትለን ስንመለከት ከ25 ሚሊዮን በላይ በቀጥታም በተዘዋዋሪ ከቡና ጋር የተሳሰረ ህይወት ያላቸው ሰዎች ናቸው ያሉት ማለት ነው። ኢትዮጵያ በቡና ላይ ካላት እምቅ የተፈጥሮ አቅም አንጻር ከዚህ በላይ ከዘርፉ ማግኘት ይቻላል የሚሉት ዶክተር አዱኛ ደበላ ባለፉት ጥቂት ዓመታት ቡናን በተሻለ መንገድ ማምረት ስለመጀመሩም ይናገራሉ። እውነት ለመናገር ካለን አቅምና ገጽታ አንጻር እንደገናም ደግሞ የተለያየ አግሮኢኮሎጂ ካለን አንጻር ብዙም እየተጠቀምንበት አይደለም። ምክንያቱም ቡናዎቻችን በብዛት ያረጁ ናቸው። እነዚህ ያረጁ ቡናዎችን እንዲሁም በማንሳት በመጎንደል በአዳዲስ የመተካቱ ስራ በጣም በስፋት እየተገደበት ነው ያለው። ከዛ ውጭ ደግሞ ድሮ እንግዲህ በክለስተር ሰዎች የሚያመርቱት በቆሎና ስንዴ ነው የሚያመርቱት። አሁን ላይ በጣም የተለያዩ አርሶ አደሮች ሰብሰብ ተደርገው በአንድ ላይ ከ1000 ሄክታር ባልተራረሰ መልኩ በክለስተር ቡና የማምረት ስራ በጣም በስፋት እየሄደበት ነው ያለው። ስለዚህ አሁን ላይ በጣም አዳዲስ ቡናዎች ወደ ምርት እየገቡ ነው ያሉት።
በሚቀጥሉ 3 እና 4 አመታት ከ2 ቢሊዮን በላይ እስከ 4 ቢሊዮን እንደርሳለን ብለን እንደቀዳቀደናልና ከሌሎች ሀገራት አንጻር ስንመለከት እኛ እመቃቀሙን እየተጠቀምንበት አይደለም። በየለቱ በአለም ዙሪያ 2 ቢሊዮን ስኒ ቡና እንደሚጠጣ የሚያመለክተው የቅርብ ጊዜ ጥናት ቡና በየአመቱ 90 ቢሊዮን ዶላር የሚንቀሳቀስበት የንግድ ዘርፍም ነው። ቡናን በተሻለ መንገድ ማምረትና እሴት ጨምሮ መላከተቻለም ቡና መገኛና አምራች የሆነች ኢትዮጵያ ከዓለም አቀፉ ገበያ የምታገኘው ድርሻ ከፍ ሊል ይችላል።